ወብዙሃን ይትፌስሖ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ብፁዕ አባታችን አቡነ ሪያቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወሳና ሀዲያና ስልጢ የአላባ ከምባታና ጠንባሮ የወሳና አላባና ጠንባሮ እንደዚሁም የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የተከበራችሁ የሀገረ ስብከቱ ሰራተኞች፣ የመምሪያው ኃላፊዎች፣ የተከበራችሁ በከተማው የአድባራቱ አስተዳዳሪዎች አባቶቻችን፣ በማህሌተ ያሬድ ሌሊቱን ሙሉ እግዚአብሔርን ስታገለግሎ ያደራችሁ ሊቃውንተ ቤተክርስቲያን፣ የቅዱስ ያሬድ ልጆች፣ በዝማሬ ክብረ በዓሉን ያደመቃችሁት ወንድሞቻችንና እህቶቻችን፣ የቤተ ክርስቲያን የሶስት ልጆች የሰንበት ትምህርት ቤት አባላት፣ ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ለማግኘት ከበዓላት ታላላቅ ከሆኑት የቤተ ክርስቲያኗ በዓላት መካከል የታላቁ አባታችን የአቡነ ተክለ ሃይማኖትን በዓለ ልደት በዓለ ንግስ ለማክበር ከየአካባቢው የመጣችሁ እዚህም የተገኛችሁ የጻድቁ ወዳጆች፣ የድንግል ማርያም ልጆች፣ የመስቀል ስር ስጦታዎች እንኳን ለታላቁ አባት ለአቡነ ተክለ ሃይማኖት ክብረ በዓል በሰላም አደረሳችሁ። እንኳንም በዚህ የተቀደሰ ቀን ለመናገር የሚከብደውን ተአምር ለሰማንበት ለዚህ ቀን እንኳን አደረሳችሁ። እንኳን አንገት በሚያስደፋበት ዘመን አንገት ቀና የሚያደርግ ተአምራት እንድንሰማ ለታደልንበት ለዚህ ቀን እንኳን አደረሳችሁ። ደስ ብሏችኋል አይደለ? እግዚአብሔር ይሰራል። ማንም እጁን ሊይዘው የማይችል አምላክ ነው የተዋሕዶ አምላክ። እስክሪፕቶ የያዙ ሰዎች እጁን ይይዙት ዘንድ አይችሉም። ጊዜያዊ ስልጣን ላይ የተቀመጡት የተዋሕዶን አምላክ የመቅደሳችንን ጉልላት መድኃኔዓለምን እጁን ሊይዙት አይችሉም። እውር ያበራል፣ ለምጻም ያነሳል፣ ሽባውን ይተረትራል፣ ዲዳውን እንዲናገር ያደርጋል። የእኛ አምላክ ታማኝ ነው። እግዚአብሔርን ማንም አያስቆመውም። የሚያስቆመው አለ እንዴ? ማንም አያስቆመውም። እናንተ ግን እንዳትቆሙ ይህን ተአምር አይታችሁ ቆሞ ከመቅረት እግዚአብሔር ይሰውራችሁ። እኛ እግዚአብሔር የሚሰራበት መቅደስ ውስጥ ነው ያለ ነው። ትላንትና ማታም ስናገር ነበረ። የክርስትና ሚዛኑ መንገላታት ነው፣ መከራ ነው፣ መገፋት ነው፣ መራቆት ነው፣ መሰደብ ነው። ይህንን ሁሉ እየተቀበልን ያለ ነው እኛ ኦርቶዶክሳውያንን በዚህ ዘመን። ደስ ይበላችሁ። እኛ ነን ሚዛን ላይ ያለ ነው። በቲፎዞ የሃይማኖት ሚዛን ላይ መውጣት አይቻልም። በቲፎዞ በንግግር ብዛት፣ በቃላት አቀማመጥ ብዛት እኔ ሃይማኖተኛ ነኝ ማለት አይቻልም። ምድርም ማጭበርበር ይችላል፣ እግዚአብሔርን ማታለል ማንም አይችልም። ስለዚህ የሚገፋ የሚታረድ የሚቃጠል በእሳት ጊዜ አነሳን ዘመን አነሳን የሚሉ ሰዎች የሚያንገላቱት የክርስትና ሃይማኖት ቢኖር በዚህ ዘመን ኦርቶዶክስ ተዋሕዶ ብቻ ናት። ስለዚህ ክርስቶስን የምትመስለው እርሷ ናት። የክርስቶስ ለመሆን ክርስቶስ የሆነውን መሆን ነው። ክርስቶስ የሆነውን ቅዱስ ጳውሎስ መከራዎችን ብዙ ስለተቀበለ ተመሰሉት ያየ በከመ አነ እትመስሉ ለክርስቶስ፣ እኔ ጌታዬን ክርስቶስን እንደምመስል እኔን ምሰሉ አለ። እንደኔ ተንገላቱ፣ ተገፉ፣ ታሰሩ፣ መከራን ተቀበሉ ሲል ነው። ይኸው እየተቀበለ ነው፣ መከራ እየተገፋን ነው። ነገር ግን በዚህ መካከል እውር ይበራል፣ ለምጻም ይነጻል፣ ሽባው ተተስሮ ቆሞ ይሄዳል። ክብርና ምስጋና ለስሙ ይሁን። ልበላችሁ እግዚአብሔርን አመስግኑት። ስለዚህ ዓለም ሊያደክመን ቢሞክር የሚያጠነክረን የተክለ ሃይማኖት አምላክ እግዚአብሔር በጻድቁ አባታችን በተክለ ሃይማኖት እነሆ ተአምር አሳየን። ደስ ይበላችሁ ተዋሕዶ ይችለች። ዛሬ ደግሞ የምናከብረው የከበረ በዓል ነው። እኚህ ዕውር የሚያበሩ ለምጻም የሚያነጹ ጸኖ ዘበመንፈስ ተላዊ አሰሩ ለእንጦኔዎስ የተባለላቸው በመንፈስ ቅዱስ የተጠሙ ዓለምን የካዱ ሕይወታቸውን በሙሉ ለእግዚአብሔር የሰጡ
የሚያበሩ ለመንግሥተ ሰማያት በፍቅር የሚያድኑ መነኮሳትን የሚያበዙ በሰማይ ሄዶ ከእስራው አርባይቱ ካህናተ ሰማይ ጋር የሚያጥኑ በምድር ያሉ መላእክ አባ ተክለ ሃይማኖት የኛ አባት የተወለዱበት ቀን ዛሬ የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ወብዙሃን ይትፌስሑ በልደቱ የሚል ቃል አለ። የሰራዊት አባት እግዚአብሔር በስተርጅና ልጃቸው ለነበሩ ለኤልሳቤጥና ለዘካርያስ ልጅ ሊሰጣቸው ፈለገ። እናም በክፍሉ ተራ በመሰዊያ በስተቀኝ ማዕጠን ተያጠነ እያለ ታላቁ መልአክ የአዲስ ኪዳን የምስራች ነጋሪ ቅዱስ ገብርኤል በቤተ መቅደሱ ከመሰዊያ በስተቀኝ ለዘካርያስ ተገለጠለት። ደጉ መልአክ ገብርኤል አማላጃችን ገብርኤል አብሳሪያችን ገብርኤል ስለታችንን የሚሰማው ገብርኤል ይትፍራ ዘካርያስ እስመ ተሰማ ጸሎትከ በቅድመ እግዚአብሔር አለ። ጸሎትህ በእግዚአብሔር ዘንድ ተሰምቷልና ዘካርያስ አትፍራ፣ በፊትከ ኤልሳቤጥ ወተወልድለከ ወልደ ወተሰመዮ ስሞ ዮሐንስ ወይከውነከ ፍስሐ ወሐሴት። አይቶ አትፍራ በስተርጅና እግዚአብሔር አለምልሟል። ደረቅ እንጨት የሚያለምልን የተቆረጠውን የሚቀጥል እግዚአብሔር በስተርጅና አባት ሊያደርግህ ነው። ኤልሳቤጥ ሚስት ለአንተ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለች፣ ደስታና ሐሴት ይሆንልሃል ብሎ አበሰረው። ይሄ የሚወለደውም አለ በመንፈስ የሐውር ወበኃይል ኤልያስ ይለዋል። በኤልያስ መንፈስ በፊቱ የሚሄድ ለወልድ ክርስቶስ መንገድን የሚጠርግ በስተርጅና ያገኛችሁት ልጅ የአዲስ ኪዳን አብሳሪ የሚሆን ነው አለና አረጋዊቷን ኤልሳቤጥን ማኅፀኗን አለምልሞ አረጋዊውን ዘካርያስን አብራኩን ቀድሶ ዮሐንስን ሰጣቸው። ወብዙሃን ይትፌስሑ በልደቱ የዚህ ልጅ መወለድ የብዙዎች ደስታ ይሆናል አለ። ክብርና ምስጋና ለአምላካችን ይሁን። በዛሬውም ቀን ልክ እንደ ዘካርያስና ኤልሳቤጥ በዚህ አርአያና በጸጋ ዘአብ ቤት ውስጥ እንዲህ አይነት ነገር ተከሰተ። ታሪክ ራሱን ይደግማል። እግዚአብሔር አንድ ሰርቶ የሚያቆም አይደለም፣ ሁል ጊዜ ይሰራል። በጌታ ዘመን እውር ይበራ ነበረ፣ አሁንም በዚህ ዘመን እውር ይበራል። በጌታ ዘመን መድኃኒት የሌላቸው በሽታዎች ፈውስ ነበራቸው፣ ዛሬም በዚህ ዘመን ጡረታ የማይወጣ ጡረታም የማያወጣ ዘመን የማይለውጠው አንተ ሰ አንተ ክመ ወአመት ክሊዜ ያልቅ አንተ ግን አንተ ነህ ዘመናት ከቶ አያልቁም የተባለለት መድኃኒዓለም ዛሬም እውር ያበራል፣ ለምጻም ያነሳል፣ ልጅ ላጣችሁ ልጅ ይሰጣል፣ ሰላም ላጡ ሰላም ይሰጣል፣ ሕይወት ላጡ ሕይወት ይሰጣል። ስለዚህ የእኛ ጌታ ሁል ጊዜ አለ፣ ዘመን አይለውጠው። ክርስቶስ ዘሀሎ ወይሄሉ ክርስቶስ ትላንትናም ዛሬም ሁል ጊዜ አለ። ኢየሱስ ክርስቶስ ዘትማምን ወይ ወክመ ውእቱ እስከ ለዓለም ይላል። ክርስቶስ ትላንትናም ዛሬም እስከ ዘላለሙ ድረስ ያው ነው። የተዋህዶ አምላክ እጁን አንሶ አያውቅም ይላሉ። እጆችን ያጠብቃል እንጂ የእኛ አምላክ እጁ አይላላም። ክብርና ምስጋና ለስሙ ይሁን። የተራቡትን ለማጥገብ እጆቹ አይላላም። ያጡትን ለመመገብ እጆቹ አይላላም። አይሰበሰብም። ያለ መንፈግ ለጋስ ያለ መከልከል ሰጪ ነው። መጥምቁ ዮሐንስን ሰጥቶ ኤልሳቤጥና ዘካርያስን የባረከ እግዚአብሔር ለዚህ አርአያና ለጸጋ ዘአብ እንደዚሁ ተክለ ሃይማኖትን ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስን የተቀደሰውን አባት ሰጣቸውና ኢትዮጵያን ባረካት፣ እኛንም ቀደሰን። ያንን ማኅፀን አለመለመ፣ የጸጋ ዘአብንም አብራክ ቀደሰ። ክብርና ምስጋና ለስሙ ይሁን። ቢሰጥ የማያልቅበት ዘላለማዊ ሰጪ እግዚአብሔር ተአምር የሰራበት ቀን ነው ዛሬ። ወብዙሃን ይትፌስሑ በልደቱ ብዙዎች በመወለዱ ደስ የሚላቸው የኢትዮጵያን መልክ ወደ አዲስ ኪዳን የሚቀይር መዓቱን ቁጣውን አስወግዶ ሟርትን ረግጦ ሞትን አስደንግጦ ሕይወትን የሚዘራ በኪትረተ እግሩ መላዋን ኢትዮጵያን የሚቀድስ ፍስሐ ጽዮን የጽዮን ተድላ ደስታ የቤተ ክርስቲያን ሐሴቷ በስተርጅና ጸጋ ዘአብና እግዚእ አርአያ ልክ እንደ መጥምቁ ዮሐንስ እናትና አባት ልጃቸው በኖርበት ዘመን ውስጥ እግዚአብሔር በረከትን የሰጠበት ቀን ነው። እንዴት ያለ ደስ የሚል ቀን ነው ዛሬ። የተወደዳቸው እግዚአብሔር ቤተሰቦች ጸጋ ዘአብና እግዚእ አርአያ ልጃቸው ይኖሩ ነበረ። ይሄ ጎደለባቸው የማይባሉ ነበሩ። ሁሉ የሞላላቸው ነበር። ሕይወት በፈተና የተሞላቸው ብትሆንም ከክርስቶስ ጋር ሲሆን ድሉ እንዳለ
ለምን ያስራቸዋል? በማዕከሉ ዓለም ኢትዮጵያዊነትን ያስፋፉ ዘረኝነት የሌላቸው በምስራቅ በምዕራብ በሰሜን በደቡብ በድለተ እግራቸው አማራ፣ ጉራጌ፣ ኦሮሞ፣ ትግሬ፣ ወላይታ ሳይሉ እስከ ዳሞት ተራራ ድረስ ሄደው ኢትዮጵያን የቀደሱ አዲስ ሐዋርያ የአስራ ሁለተኛው መቶ ክፍለ ዘመን የባረኩ ጠባ የረገጡት መሬት እምነትና ዘር ሆኖ ዓለምን የሚፈውስ ነውን የሚሰፋባት ስለሆኑ ጠላት ይበዛል። የአንድነት ጠላት እሳቸው ላይ ይበዛባቸዋል። ልቀናቸው ነው ምላቸው። ለዚህ ነው ተክለ ሃይማኖት የኢትዮጵያዊነት ተምሳሌት ናቸው። ሰው ኢትዮጵያዊ ለመሆን ማንንም ሰው ቢባል ጻድቁ አቡነ ተክለ ሃይማኖትን ነው። እግዚአብሔርና ጸጋታ እግዚአብሔርን በመፍራት ሲኖሩ ቆይተው አንድ ነገር ብቻ ጎድሏቸው ነበር፣ ልጅ። እናም አንድ ቀን እግዚአብሔርን ማሳያቸው ከብዙ ፈተናና ተጋድሎ በኋላ እግዚአብሔር በመቶሎሚ መከራ ደርሶባት በቅዱስ ሚካኤል ክንፍ ወደ ጽላል የዞረረ ቅዱስ ሚካኤል ቤተክርስቲያን ከተመለሰች በኋላ እያተነ እያለ እንደገና የሕግ ባለቤቱን የቁርባን ሚስቱን ያመጣለትን መልአክ አመስግኖ መጋቢት 24 አቡነ ተክለ ሃይማኖት ተጸነሱ። ህልማ ይህ የዚያ ቀን ይላል የቤተክርስቲያናችን መጽሐፍ። ህልም ተመለከቱ። ህልሙም የብርሃን ምሰሶ ቤታቸው ውስጥ ተጠቅሎ ሰማይ ሲነካዩ ምድር ላይ ሆነው ሰማይ የሚያጥነውን ተክለ ሃይማኖት ሲያሳያቸው ነው። ከመኝታቸው ስር ፀሐይ ስትወጣዩ ተክለ ሃይማኖት ፀሐይ የኢትዮጵያ ሲሳይ፣ ወንጌል ለራባቸው ምግባቸው፣ ፈውስ ላጡት መድኃኒታቸው፣ ትምህርት ለሚያስፈልጉት ሰባኪያቸው፣ በሄደበት መንገድ ዳዊቱን እየደገመ ሁሉን የሚባረክ ታላቅ አባት ነው ሲላቸው ነው። ክብርና ምስጋና ለአምላካችን ይሁን። የክብር አባት ለእግዚአብሔር። የጻድቅ መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እየተጨመረ ይበራል ይላል መጽሐፍ። እውነት ነው። የተክለ ሃይማኖት ጉዞ እንደ ንጋት ብርሃን ሆነ። በተወለዱ በሶስተኛው ቀን መጋቢት 24 ተጸንሰው ታኅሳስ 24 ቀን ፍስሐ ጽዮን ተክለ ሃይማኖት ተወለዱ። ቤታቸው ውስጥ በሰርግና እግዚአብሔር ልምላሜ አመጣ። ቢዘገይም የሚቀድሞ የሌለ አምላክ በመጨረሻ ደርሶ የሚያጽናና እንባን የሚያብስ ሕይወትን የሚባርክ የፊትን ገጽ የሚያበራ ደግና ሩሩ አምላክ ተክለ ሃይማኖትን ታኅሳስ 24 እንዲወለዱ አደረገ። የተክልዬ የመወለድ ለነጸጋሳትና እግዚአብሔር ብቻ አይደለም፣ ወብዙዋን ይትፌሶ በልደቱ ነው። ለእኛ በረከት ሆነ። ዛሬ እነ ኤችአይቪ ኤድስ፣ እነ ኩላሊት ህመም፣ እነ ጉበት፣ እነ ካንሰር የተክልዬ ጸበል ጋር ሲደርሱ ገለባ ይሆናሉ። ምክንያቱም የክርስቶስን መስቀል የያዘ መነኩሴ ነው። የአንጦንዮስን መንገድ የተከተለ ነው። ተክለ ሃይማኖት አቡነ ሰአለነ ይባላል። በቤተክርስቲያናችን በጸሎተ ሰዓታት ሰአለነ ተክለ ሃይማኖት አቡነ ምሉአ ሞገስ። አባታችን ተክለ ሃይማኖት ሆይ ጸልይልን። ሞገስን የተሞላ መስቀልን ያነገት ወንጌልን የያዝ የአዲስ ኪዳን ሐዋርያ ኢትዮጵያዊ ጻድቅ ጽኑ ከመዓምድ ጸልይልን። ሰንበውዘ በመንፈስ ይላል። በመንፈስ ቅዱስ የተጠማ ስጋዊ ሀሳብ የሌለ ተላዊ አሰሩ ለእንጦኒዎስ የመጀመሪያው ርዕሰ መነኮሳት የግብፅን በረሃ የቀደሰ እንጦኒ የእንጦኒ ተከታይ ተክለ ሃይማኖቱ ጸልይልን እንለዋለን። ኢትዮጵያን ከዳር እስከ ዳር ያውቃታል። አሁን የምትናገዋን ምድር በጎጥ በዘረኝነት በጭፍን ቤተኝነት ጊዜው አነሳን ያሉ ክፉ ክፉ ግራግረውን ይዘው የተነሱ ሰዎች ሊያጠፏት ሲሮጡ ተክልዬ ከላይ ሆኖ ያያታል። ሐውፅን ሰማይ ብርሃነከ ከመ ንራእይ ብለን እንጸልያለን። አባ አቡነ መምህርነ ተክለ ሃይማኖት ብለን እንጸልያለን። ይህን ነው አባቶቻችን ሌሊት የጸለዩት። ሐውፅን ሰማይ ብርሃነከ ከመ ንራእይ ብለው ይጸልያሉ። አማን ተክለ ሃይማኖት ፀሐይ፣ ፀሐይ ከላይ ሆና በምድር ላይ እንደምታበራ አንተም ከላይ ሆነ ጎብኘን። ተክለ ሃይማኖት ፀሐያችን አንተን እንለዋለን። ብርሃኔን እናይ ዘንድ ዘረኝነት በታትሞናልና ጎጠኝነት ተፋፍሆናልና አባ አቡነ መምህርነ ተክለ ሃይማኖት አውፅን ሰማይ ከሰማይ ሆነ ጎብኘን። አዎ ተክለ ሃይማኖት ሞቶ ምሰለ ጻድቃን ሕይወቶ ሞቶ
የጻድቃን ሞት ሕይወታቸው ነው። ይሻገራሉ እንጂ ሞተው አይቀሩም። ከላይ ሆነው ያዩናል። ተክለ ሃይማኖት ከላይ ሆነው ኢትዮጵያን ይጎብኝልን። ወገኖቼ ዘረኝነት እንዲነቀል ይጎብኝልን። መለያየት እንዲወገድ ይጎብኝልን። ልጆቻችን እንዲያድጉልን ይጎብኝልን። በሽታው እንዲጠፋ ተክለ ሃይማኖት ኢትዮጵያን ይጎብኝልን። ታውቅም ሰማይ ብርሃን ከከምን ራይ ከላይ ሆነ ተመልከት ብርሃንን የማይዘንድ በክብር በሞገስ ባርካት የርካት ምድር ብትንትኗ እየወጣ ነውና ሐውርም ሰማይ ብርሃነ ከከመን ራእይ ከላይ ሆነ አንድነትን መተሳሰብን መዋደድን የጌታ የአጵሎስ የሚለውን የዘረኝነት ልዩነትን አስወግድልን። በሽታውን አርቅልን። በሽተኞችን ፈውስልን። አሁን ምድራችን ላይ ሀገራችን ላይ ያለው በሽታ ከኮሮና የባሰ የዘረኝነት በሽታ ነው። የመለየት በሽታ ግፍ እንዲከመር አስክሬን በዶዘር እንዲቀበር አደረገ። ሐውርም ሰማይ ብርሃነ ከከመ ንራይ ይህ እንዲወገድ አባት ሆይ ከላይ ሆነ ተመልከት የባረከው ምድር እንዳይረግፍ ሐውርም ሰማይ ብለን እንድንጸልይ እግዚአብሔር ይርዳን ሁላችንን። አባታችን ተክለ ሃይማኖት ነው ከላይ ሆኖ የሚያይ ፀሐይ ከላይ እንደምትሞቅ ተክልዬ ታላቁ አባት ምልጃው ያሞቀናል። እናምናለን። የሽባውን በእግሩ ቆሞ እንዲሄድ አድርጓል። እውሩን ያበራል። ይሄ ተአምራት በደብረ ሊባኖስ ቀን በቀን ይከናወናል። ምክንያቱም እርሱ ጻድቁ ተክለ ሃይማኖት ነውና። ክብርና ምስጋና ለተክለ ሃይማኖት አምላክ ለእግዚአብሔር ይሁን። ስለዚህ ትልልቅ በረከት የምናገኝበት በዓል ከተባሉት መካከል አንዱ ያልኳቸው ነው። ጻድቁ አባታችን በተወለዱ በሦስተኛው ቀን ብድግ ብለው ለስላሴ ሰገዱ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ። የቤተ ክርስቲያን ነፍሳ ጽዮን ማለት ተዋህዶ ናት። ፍስሐ ጽዮን ተብሎ ተሰየመ ክርስትናው ላይ። ፍስሐ ጽዮን ተክለ ሃይማኖት አባታችን የክርስትና ስሙ በአርባኛው ቀን የጽዮን ደስታዋ ተባለ። ወብዙሃን እክሴሱ በልደቱ ብዙዎች በመወለዱ ደስ ይላቸዋል። ከምንም በላይ ብዙዎችን እናቱና ያቀፈች ጽዮን ተዋህዶ ደስ ብሏታል። ዛሬ በመላው ዓለም የተክለ ሃይማኖት ታቦት ወጥቶ እግዚአብሔር ከላይ ሆኖ እየባረከን ነው። የቤተ ክርስቲያን ደስታዋ ነው። ተክለ ሃይማኖት ተወለዱ። እሰይ! የጽዮን ደስታ ናቸው። የተዋህዶ ደስታ ናቸው። ፍስሐ ጽዮን፣ ፍስሐ ቤተ ክርስቲያን፣ ፍስሐ ተዋህዶ። የተዋህዶ ደስታ፣ የቤተ ክርስቲያን ደስታ፣ የሃይማኖታችን ደስታ፣ የካህናቶቻችን ደስታ፣ የመነኮሳቶቻችን ደስታ። ሲመነኩሱ አባቶቻችን ስመዋን ዘበመንፈስ ይሆናሉ። በመንፈስ የተጠሙ ይሆናሉ። የእሳቸውን አስረፍሮት ይከተላሉ። ገዳማውያን ሆኖ በድንግልና እሷቸውን ያስተዳድራሉ። እኑ በአስራ አምስት ዓመታቸው ዲያቆን የሆኑ ጋሻና ጦር ይዘው በገጠር እንደሚደረገው አደን ያድሩ ነበር ይላል። እረኛም ሆነው በጎችና ከብቶች ይጠብቁ ነበረ። እሳቸው በሚጠብቋቸው እንስሳት ሳር በሌለበት እየጋጡ ይወፍሩ ነበር። እሳቸው ምድሩን ሲባረቁ ከደረቅ ምድር ላይ እርጥብ ሳር ይፈልቅ ነበረ ይላል። ይበቅል ነበረ። ይህ ነው ትልቁ በረከት። አሁን ኢትዮጵያ ደርቃለች፣ እርጥብ ሳር ያስፈልጋታል። አንድነቷ ሲወገድ ደርቃለች። መረዳዳታችን ሲርቅ ደርቃለች። ይህን ድርቀት ለማስወገድ ልምላሜ እንዲመጣ ሐውርም ሰማይ ከሰማይ ሆነ ባርከን አብቅልልን ብለን እንድንለምነው እግዚአብሔር አንደበታችንን ያስተካክልልን። ስለዚህ የተክልዬ ልደት የኛ ደስታ ነው። ሀፒ በርዝዴ ቱ ዩ ትላላችሁ። አረ ሰው ሲወለድ ልደት ስታከብሩ መልካም ልደት ለአንተ፣ መልካም ልደት ለአንቺ ነው የምትሉት። ለሰውዬው እኮ ነው። ለተክልዬ ግን መልካም ልደት ለእኛ ብለን ነው እያከበርን ያለ ነው። በልደቱ ደስ ያለን እኛ ነን። እሱማ በተጋድሎው ጽናት ከዲያብሎስ ጋር ሲታገል ኖሮ ነው ያሸነፈው። ድል የሚያደርግ አባት ዛሬ ተወለደ። መልካም ልደት ለእኛ ሆነልን። የተክልዬ ልደት ለእኛ መልካም ሆነልን። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር አገልጋይ መነኩሴ ስለሆነ ስለዚህ መንፈሳዊነት እንዴት እንደሆነ ቢታይ ትልቅ ህይወት ነው። አቡነ ተክለ ሃይማኖት ሌላው ደስ የሚለው የተጋድሏቸው ጉዞ በሰማይ ከ24ቱ ካህናተ ሰማይ ጋር አጥነዋል። ህዳር 24 ቀን ቅዱስ ሚካኤል በክንፉ ይዟቸው ወደ ሰማይ ሰማያት ወጣ። እላይ ከደረስኩ በኋላ አሉ ሰምቼ አዲስ የሆነ ምስጋና ሰማሁኝ አሉ። አንደበቴ ተከናወነልኝ። ከመንበሩ ውስጥ ከውስጥ ከልዑል ድምፅ ሰማሁ እግዚአብሔርን ድምፅ። ለተክለ ሃይማኖት የወርቅ ስና ስጡ የልዑልን መንበር ይጠን የሚል ድምፅ ሰማሁ። ኢትዮጵያዊው ጻድቅ ሀገራችን የተወለደው አባት
ልደቱ ለእኛ ደስታችን የሆነልን ጻድቅ ሰማይ ላይ አተነ፣ ስጋ እንደለበሰ ሰማይ ሄዶ አተነ። እንዴት ያለ ክብር ነው እግዚአብሔር የሰጠን ለእኛ! ለማንም ያልተሰጠ ክብር እኮ ነው። እናንተ 24 ካህናተ ሰማይ ረቂቃን ናቸው፣ መላእክት ናቸው። ነገር ግን ስጋ የለበሰ ጽና የያዘ በህይወት ከነሱ እኩል የሆነ ምድር ላይ ሆኖ እንደ መልአክ የኖረ ከእናንተ እኩል ነው፣ ጽና ስጡት ተባለ። 25ኛ ሆነው መንበረ ልዑል ያጠኑ ቃል ፈጣሪ ስም የልዑልን ቃል እየሰሙ የልዑልን መንበር አጠኑ። ክብርና ምስጋና ለአምላካችን ይሁን። ኢትዮጵያዊ ጻድቅ ሰማይ ወጣ፣ ኢትዮጵያዊ ሱራፊ ሰማይ ወጣ። በምድር ላይ ባለ ስድስት ክንፍ ተክለ ሃይማኖት አያችሁ፣ በንብ ክንፍ አድርገው ቢወረውሯቸው አባታችንን ሚካኤል በክንፉ አቀፋቸው። እግራቸው 22 ዓመት ለዓለም ሁሉ ሰብከው አስተምረው ዞረው ኢትዮጵያን። መጨረሻ ላይ እዲሳ ደብረ ኤላን ደብረ ሊባኖስ ሄደው ዘጉ። 22 ዓመት ቆመው ጸለዩ። በኪደተ እግራቸው የአንደኛው በቁመታቸው ብዛት በቀዊም ብዛት 22 ዓመት ቢጸልዩ የእግራቸው አገዳ ተሰበረ። በጨርቅ አድርገው እዛው ቀብረው ታጠገባቸው ጋር እንደገና ሌላ በአንድ እግራቸው 7 ዓመት ሙሉ ጸለዩ። 29 ዓመት ሲጋደሉ ሰይጣን በእግራቸው መሰበር ደስ ብሎት ነበር። ተክልዬ ግን በአንድ እግር 6 ክንፍ አተረፉ። ክርስትና ኪሳራ እንዳልሆነ በሃይማኖት ኪሳራ የለም። የተዋህዶ ልጅ ስለሆንክ አትከስርም። የእመቤታችን ልጅ ስለሆንክ አትከስርም። የክርስቶስ ልጅ ስለሆንክ አትከስርም። መስቀሉን ስለተሸከምክ አትከስርም። ሰይጣን የከሰርክ ያስመስል ይችላል። ሰይጣን የከሰርሽ ያስመስልሽ ይችላል። ታተርፊያለሽ። ተክለ ሃይማኖት 6 ክንፍ አበቀሉ። እግዚአብሔር የጸጋ ክንፍ ሰጣቸው። ከድንቤት ተስፋፊ ጋር ተስተካከሉ። ሰማይ ወተዋተሙ ሰምቼ የማላቀሙ ቃል ሰማው። ቃላቸው ቃሌ፣ ድምፃቸውም ድምፅ የሆነ እነሱ የሚናገረውም ተናገርኩኝ። እነሱ እንደሚያጥሙት በወርቅ ጽና አጠንኩኝ። ሰማይ ላይ አልኮ በተወኮ የተናገሩት ደብረ ሊባኖስ ላይ ወዲያው። ከዚያ በኋላ የተሰጠኝን መስቀል ይዤ ማጠንና መባረክ ጀመርኩኝ። በመጨረሻ ቋንቋቸው ቋንቋዬ፣ ቃላቸው ቃሌ፣ ጸሎታቸው ጸሎቴ፣ ዝማሬያቸው ዝማሬ ይሆናሉ። እንዴት ደስ ይላል! በእናታችሁ ከምድር ያለፉ ሰማያት እግዚአብሔር ሲያመሰግን። ስለዚህ እኚህ ጻድቅ አባት የተወለዱበት ቀን ነው። ልደታቸው ለእኛ ደስታችን ነው። ኢትዮጵያ በጸበላቸው እየተባረከች ነው። ተክለ ሃይማኖት ዛሬም በዚህ በሆሳዕና ከተማ በመካከላችን አሉ። የተፈወሰ ወንድማችን ምስክር ነው። ተክልዬ ዛሬም መሃላችን ነው። የባል ይህ ትልቃት፣ ትልቅ ረድኤት፣ ትልቅ በረከት ነው። የሚበልጥ ጸጋ ነው። ለዚህ ጸጋ ጽኑ እጅ አትስጡ። ወይ ታቡዎ ፍኖተ ለሰይጣን ለዲያብሎስ እድል ፈንታ አትስጡት። ለዲያብሎስ ተምኑ ወይ ታብሱ ይላል። ተሞቱ ግን እንዳትበትኑ። ለዲያብሎስ እድል ፈንታ አትስጡት። ወዘን በይ ፀሐይ አቁሩማ አጠክሙ ቁጣችሁ ሳይበት ፀሐይ እንዳይጠልቅባችሁ ፀሐይ ከመጥለቋ በፊት በእርቅ ፈጽሙ። ኦርቶዶክሳውያን አንዱ ነው። ጉባኤ ያለ ሲባል አንድ ላይ ተሰብሰቡ። ጸሎት አለ ሲባል አንድ ላይ ተሰብሰቡ። ለመንፈሳዊ ትግል አንድ ላይ ተሰብሰቡ። ዘመኑ አጥሯል፣ ምጽአት ቀርቧል። እግዚአብሔርን ክርዳዱን ከስንዴ እየለየ ነው። የተክልዬ ልጆች አንድ ላይ ተባበሩ። አንድ ላይ ሆኖ በዚህ መካከል እናንተን በእንክርዳድ መካከል የበቀለ ስንዴ አድርጓቸዋል። ሆሳዕና ላይ እንዲህ መቅደስ ሞልቶ መገኘት ለአሕዛብ ፍርሃት፣ ለእኛ ግን ኩራት፣ ለሰማይ መላእክት ዝማሬ ነው። ደስ ይበላችሁ። የተክለ ሃይማኖትን በዓል የተገናኘ ነው። ስለዚህ የጻድቁ ልጆች አትፍሩ፣ ሐውፅን ሰማይ ብላችኋል። ከሰማይ ይጎበኘናል። እግዚአብሔር ንጋትን ያወጣል፣ ፀሐይን ያወጣል፣ ሰላምን ያመጣል። እናንተ ግን ጽኑ በተማራችሁበት በሃይማኖታችሁ። የተክልዬ ልደት ልደታችሁ የሚሆነው መንፈሳዊ ትጋትና መንፈሳዊ አንድነት ሲኖረን ነው እና እምነታችሁን አጥብቁ። ሰነፎች አትሆኑ። ጉባኤ አታቋርጡ። ቅዳሴ አታስታብሉ። ጸሎተ ኪዳን ስሙ። ልጆቻችሁ የተክለ ሃይማኖት ልጆች ይሆናሉ። እናንተም የተክለ ሃይማኖት ልጆች ይሆናላችሁ። የእሳቸው በረከት በሰው ሁሉ መካከል በድፍረት ስንሄድ በሙላት ስንሄድ ብርሃን ዙሪያችንን እንዲያጥረን ያደርገናል። ተክለ ሃይማኖት ሰማይ ደርሰው የመጡ ናቸው። ምድር ላይ ሆነን ሰማይን እንሰራታለን። የተክለ ሃይማኖት አምላክ ሁላችንንም ይጠብቀን። በሰላም በሕይወት በፍቅር በስምምነት ይንከባከበን። ለንስሐ ሞት ያብቃን። ሀገራችንን ሰላም ያርግልን።
ተዋሕዶ ሃይማኖታችንን ይጠብቅልን፣ ጠላቶቿን ያስታግስልን፣ ተክለ ሃይማኖት ከሰማይ ይጎብኘን። አሜን። ወስብሐት ለእግዚአብሔር። አቤቱ ያሰማልን፣ አቤቱ እግዚአብሔር ከፍ አድርጋችሁ አመስግኑት። እግዚአብሔር መምህራችን በሚገባ የሚረባን ቃል አስተምረውናል። የእግዚአብሔር ስም የተመሰገነ ይሁን። እሺ፣ ፕሮግራማችንን እያገባደድን ነው።